ኢትዮጵያ ውስጥ በርካታ የጌጣጌጥ ማዕድናት ይገኛሉ። እነዚህ የጌጣጌጥ ማዕድናት ታዲያ በቁፋሮ ወጥተው ኤክስፖርት እስኪደረጉ ድረስ በርካታ ፕሮሰሶችን ያልፋሉ። እኛም ይህንን ፕሮሰስ ለእናንተ ለተመልካቾቻችን ልናስቃኝ እዚህ ቦሌ ሩዋንዳ አካባቢ ተገኝተናል። ከእኛ ጋር ቆዩ። ሁኔታዎቹን ካሉበት ራፍ ከሚባለው ወደ ፖሊሽ የመቅረጽ ሂደቶቹ ሰፊ የሆነና ብዙ ሰው የሚያሳተፍ ከገበሬዎቹ ከቆፋሪዎቹ ጀምሮ አዘዋዋሪ ከአዘዋዋሪ እስከ ኤክስፖርተር እስከ ውጭ ሀገር ገበያ ድረስ ብዙ ሰዎችን እያካለለ የሚያልፍ የኢንዱስትሪ ዘርፍ ነው። ሩቢ ለምሳሌ እነዚህ ኮረንደም የሚባለው ደረጃ ላይ ነው ያሉት። ብዙም ጥሩ ደረጃ ላይ ገና አይደሉም። ባህላዊ አቆፋፈር ስለምጠቀም ከላይ ያሉት ናቸው እነዚህ። በደንብ ወደ ውስጥ በተገባ ቁጥር ነው ፕሪሼ ሲሆኑ በጣም ቆንጆ ኳሊቲው የሚኖረው። ከዛ ደግሞ ባለፈ ደግሞ ሳፋየር አለ። ሳፋየር ሶስት አይነት አለው፣ ግን በሀገራችን በጣም የተለመደው በተለይ ከትግራይ አካባቢ እና ከኦሮሚያ የሚመጣው እና ብሉ ሳፋየር ይሄ የተለመደው ነው። አሁን በደንብ ገበያውን በደንብ ዓለም ላይ አሁን እየተቀላቀለ ያለው የራሱ የሆኑ ገና የዝቅተኛ ኳሊቲነት ጉዳይ ቢኖረውም ከጊዜ ጋር በጣም ፕሪሽየሶች እየመጡ ነው። አሁንም ጥሩ ጥሩ እየመጡ ነው። በጌጣጌጥነት በዋነኝነት እነ ኦፓል፣ ኤምራልድ፣ ሳፋየር፣ ሩቢ በተወሰነ ደረጃ ግን ሶስቱ በዋነኝነት በብዛት የሚላኩ ናቸው። በስራውም ላይ ያለነው በጣም ጥቂቶች ነን። በተለይ መነሻው ነጥብ ላይ ቁፋሮ ላይ ያሉት ሰዎች በተለይ አለማወቅ፣ እጃቸው ላይ ያለውን ነገር አለማወቅ። ለምሳሌ ኤምራልድ እንግዲህ በዓለማችን ምን አይነት ደረጃ ላይ ያለ እንደሆነ የታወቀ ነው። በጣም ከፍተኛ ነው። ከዳይመንድ ባልተናነሰ ሁኔታ ይሸጣል። ግን እኛ ሀገር ላይ በባህላዊ መንገድ ስለሆነ እየተቆፈረው ያለው ፕሪሽየሱን በጣም ጥሩ ኳሊቲው ጋር ለመድረስ ገና ከዚህ በኋላ ብዙ ዓመታት ይፈጅብናል። ባህላዊ የአቆፋፈር ስርዓት ስለሚጠቀሙ ማለት ነው። እነዚህ ነገሮች ከጊዜው ጋር የሚዘምኑበት መንገድ ቢፈጠር እንደነገርኩሽ መንግስት ትኩረት ሰጥቶ ባንኮች ትኩረት ሰጥቶ ማሽነሪዎች ሊመጡ ይችላሉ። አካባቢው ጋር ካሉት ገበሬዎች ጋር በጥምረት መስራት ይቻላል። እነዚህ ነገሮች ቢሆኑ በጣም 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 ካሁን ካለው ካልተነካው ከምለው ደረጃ በተሻለ መንገድ እንደ ሀገርም እንደ ህዝብም የተሻለ ጠቀሜታ ይመጣል ብዬ አምናለሁ። ይሄ ኤምራልድ የምንለው ነው። በጣም ይሄ አሁን ኮረንደም የሚባለው ፎርሙላ ያለ ነው። በጣም ፕሪሺየስ እየሆነ ሲሄድ ዳርክ ግሪን፣ በጣም የጠቆረ በጣም የሚያምር ዳርክ እንትን ይኖረዋል። ከዛ ትራንስፓረንት ይሆናል። በስፋት እንግዲህ የተለመደው ኦፓል ይሄ ነው በሀገራችን ያለው። እነዚህ ተቀርጸው ጨርሰው ለገበያ የተዘጋጁ ናቸው። በግራም ነው የሚሸጡት፣ ወይ ደግሞ ለአንዱ ፒስ አንዱ ወጥ ዋጋ ነው የምንሰጣቸው። አሁን በምርት ደረጃ ነው ያሉት እና ይሄ ነው የሚባል ዋጋ የወጣላቸው ነገር ብዙም የለም። አብዛኛው ሰው የከበሩ ማዕድናት ሲባል በጣም ለመግዛት ከፍተኛ የሆነ ተደራሽ የማይሆን የሚመስለው በጣም ውድ ይመስለዋል። አብዛኛው ሰው ውድም ናቸው በእርግጥ። ግን እኛ በቀጣይ ከአዲስ ዓመት ጀምሮ በአዲስ መልክ ልንሰራ ያሰብ ነው ተደራሽነቱ አብዛኛው ሰው እንዲዳረስ በስም የሚሰማቸውን ነገሮች እጁ ላይ እንዲያጌጥበት በአንገቱ እንዲያደርገው በፕሮግራም የያዝነው ነገር አለ። የውጭ ሀገር ዜጋዎች የሚያውቁት ምናምን ነው እንጂ ወደዚህ ወደ ሾሮማችንም እየመጡ የሚያዩት ብዙም ሰው የሀገር ውስጥ ገበያ ላይ የለም።